ሰላም የከፍቲው አድማጭ ተመልካቾቼ እንዴት ናችሁ? ሰላምታይ በያላችሁበት ሁሉ ይድረሳችሁ። የዛሬው ፕሮግራማችን እንግዲህ ከኢትዮጵያ ቆንስላ ጀነራል ጽፈት ቤት ያገኘነውን መረጃ ነው የምንነግራችሁ። መረጃው ከቤይሩት ነው የተገኘው። ቤይሩት የሚገኘው የኢትዮጵያ ቆንስላ ጀነራል ጽፈት ቤት በቤይሩት ለተጠየቁት ጥያቄዎች በተለይም ደግሞ የአውሮፕላን በረራና ለይቶ ማቆያን በተመለከተ ኢትዮጵያውያንና የኢትዮጵያውያን አሰሪዎች በሊባኖስ የሚኖሩ ዜጎች የኢትዮጵያ ቆንስላ ጽፈት ቤትን ማብራሪያ ጠይቋል። ማብራሪያውም የተሰጠው ለነሱ እንደሆነ የኢትዮጵያ ቆንስላ ጽፈት ቤት በሊባኖስ የሚገኘው ማብራሪያ ሰጥቷል። እሱን ማብራሪያ ነው የምንነግራችሁ። ወደ መረጃው ከመለፈይ በፊት ከዚህ ቀደም እንደምታረጉት አዲስ የገባችሁ ሰዎች ካላችሁና ከዚህ በፊት ቻናሉን ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉት፣ ይጠቅማችኋል። ካደረጋችሁት ደግሞ የተለመደውን ላይክ እና ሼር የማድረጉን ሁኔታ ዛሬም እንድትተባበሩን እጠይቃለሁኝ። ወደ መረጃው አልፋለሁኝ። ህጋዊ የመኖሪያ ፍቃድ ያላችሁ ኢትዮጵያውያንና የኢትዮጵያውያን አሰሪዎች የአውሮፕላን በረራና ለይቶ ማቆያ ኳራንቲን በተመለከተ ጥያቄዎች በስልክና በአካል እያቀረባችሁ በመሆኑ ይህንን ጽሑፍ ለጥያቄዎቻችሁ መልስ ሊሆን ይችል ዘንድ እንደሚከተለው አዘጋጅተናል ብሏል የኢትዮጵያ ቆንስላ ጽፈት ቤት በሊባኖስ የሚገኘው። ለይቶ ማቆያ ወይም ኳራንቲን ከኮሮና ቫይረስ ርጭት ጋር ተያይዞ በመላው ዓለም ያሉ ሀገራት ለይቶ ማቆያ የቫይረሱን ስርጭት ለመቀነስ ብሎም ለመክታት የሚጠቀሙበት ዘዴ ነው። ሀገራት ከሌሎች የውጭ ሀገራት ወደ ሀገራቸው የሚገቡ ማንኛውም ግለሰብ ለዚህ ተግባር በተለዩ ሆቴሎች ለ14 ቀናት ከማንኛውም ግለሰብ ጋር ሳይገናኙ እና ወደ ውጭ ሳይወጡ ሙሉ በሙሉ ወጪዎቻቸውን ራሳቸው ግለሰቦቹ በመሸፈን እንዲቆዩ ይደረጋሉ። ከ14 ቀን በኋላ የበሽታው ምልክቶች ካልታዩባቸው ወይም ከቫይረሱ ነጻ ከሆኑ ከለይቶ ማቆያ እንዲወጡ ይደረጋል። ይህ አሰራር በመላው ዓለም በሊባኖስና በኢትዮጵያም አለ። በኢትዮጵያ መንግስት ከተለያዩ ሀገራት የሚገቡ ዜጎች ለ14 ቀናት ሙሉ ወጪያቸውን በግላቸው በመሸፈን የሚቆዩባቸው ሆቴሎች ተለይቷል። ከነዚህ በተጨማሪ የሆቴል ወጪዎችን መሸፈን ለማይችሉ ዜጎች ብቻ 14 ቀናት የሚቆዩበት የለይቶ ማቆያ ስፍራ መንግስት አዘጋጅቷል። ሆኖም ግን ይህ ማስተናገድ የሚችለው አቅም አናሳ ከመሆኑ አልፎ በአሁኑ ሰዓት 10,000 ሰዎች ሙሉ ወጪዎቻቸውን መንግስት በመሸፈን በእነዚህ ለይቶ ማቆያ እያስተናገደ ይገኛል። የአውሮፕላን በረራዎችን በተመለከተ ደግሞ የአውሮፕላን በረራዎችንም በተመሳሳይ ከበሽታው ስርጭት ጋር በተያያዘ በመላው ዓለም ሀገራት ድንበራቸውን በመዝጋት መደበኛ በረራዎችን አቋርጠዋል። ስለዚህ መደበኛው የአውሮፕላን በረራዎች በብዙ ሀገራት መቼ እንደሚጀመር አይታወቅም። በእርግጥ ልዩ በረራዎች አልፎ አልፎ ይካሄዳሉ። ሆኖም ግን እንደነዚህ አይነት ልዩ በረራዎች ቻርተር በመባል የሚጠሩ ሲሆን ዋጋቸውም እጅግ በጣም ውድ ነው። ከዚህ በተጨማሪም የሚጓዙት መንገደኞች 14 ቀናት በለይቶ ማቆያ ሆቴል በግላቸው ሙሉ ወጪዎቻቸውን በመሸፈን ለመቆየት የሚችሉ ስለመሆናቸው በአየር መንገዱ በኩል ቀድመው ስራዎች ይሰራሉ። በመሆኑም የአውሮፕላን በረራዎችና ለይቶ ማቆያ ወይም ኳራንቲን በተመለከተ አሁን ያለው ይህ ሲሆን ወደፊት ከነዚህና መሰል ጉዳዮች በተመለከተ ቆንስላ ጽፈት ቤቱ የሚያደርሰውን አዲስ መረጃ ለእናንተ የሚያሳውቅ መሆኑን ገልጿል። ውድ የከፍቲው ቤተሰቦች፣ በሊባኖስ የምትገኙ ኢትዮጵያውያን በተለይ የአውሮፕላን በረራና ለይቶ ማቆያን በተመለከተ ማብራሪያ ጠይቃችሁ የኢትዮጵያ ቆንስላ ጀነራል ጽፈት ቤት ደግሞ ይህንኑ በተመለከተ ያገኘው መረጃ ለዜጎቹ ኢትዮጵያውያንና እንዲሁም ለነሱ አሰሪዎች ለሆኑ ቤይሩታውያን ያስተላለፈውን መረጃ ነበር ያቀረብኩላችሁ በንባብ። ምናልባት ንባቡ ግልጽ ካልሆነላችሁ ዋናዎቹን
ላብራራላችሁ እችላለሁ። ኳራንቲን በተመለከተ የግድ 14 ቀናት በለይቶ ማቆያ መቀመጥ እንደሚያስፈልግና በዚህም የሚወጡ ወጪዎች በሙሉ ራሳቸው ተጓዦቹ የሚሸፍኑ መሆኑን በደንብ አስቀምጧል። ይህን ማድረግ ለማይችሉ ደግሞ የ14 ቀን ቆይታቸውን መንግስት ራሱ ባዘጋጀው የለይቶ ማቆያ አስቀምጦ ምግብና መጠጣቸውን እየሸፈነ ከዚህ በፊት ሲያቆያቸው እንደነበር ይታወቃል። ነገር ግን በአሁኑ ሰዓት ኢትዮጵያ ውስጥ የተዘጋጁት 10,000 የለይቶ ማቆያ ቦታዎች ሁሉም በመያዛቸው ምክንያት ሌሎች ተጨማሪ ሰዎችን ማስተናገድ እንደማይችሉ ግልጽ ተደርጓል። ስለዚህ መንግስት ያስገባንና እኛ ከፍለን ለይቶ መቆያ ቦታ መቀመጥ አንችልም ስለዚህ በራሱ ባዘጋጀው ቦታ እንቀመጥ ስትሉ ለነበራችሁ በአሁኑ ሰዓት መንግስት የተረፈ ትርፍ ቦታ ስለሌለው ከዚህ ቀደምም የገቡት በለይቶ መቆያ የተቀመጡ ሰዎች ተመርምረው ወደ ቦታቸው ስላልገቡ ይህን ሁኔታ ታሳቢ ተደርጎ መቀመጥ ያስፈልጋል ብሏል። ሁለተኛው ደግሞ ስትጠይቁት የነበረው የበረራ ጉዳይ ነው። በረራ መቼ ይጀምራል? ከሀገራችን መግባት እንፈልጋለን ከዚህ ሀገር አስወጡን ይላላችሁ በተለያዩ ማህበራዊ ሚዲያዎችና እንዲሁም ለኤምባሲው ጥሪ ስታስተላልፉ ማቆየታችሁ የሚታወስ ነው። ይህንን በተመለከተ ቆንስላ ጽፈት ቤቱን ማብራሪያ ሰጥቷል። በዚህ ምንድነው ያለው? በረራው ሁሉም ሀገራት አሁን ባጋጠማቸው የኮሮና ቫይረስ ምክንያት መደበኛ የአየር በረራቸውን ሰርዘዋል። መሰረዝም ብቻም ሳይሆን ወደ የትኛውም ሀገር በረራ አያደርጉም። ይህ የሆነበት ምክንያት አንድም ሀገራቱ ድንበራቸውን በመዝጋታቸው ነው። ሁለትም ደግሞ ሀገሮች ወደ እነሱ የኮሮና ቫይረስ እንዳይመጣባቸው በመስጋት ድንበሩን የዘጉ ስለሆነ ነው። በዚህ ምክንያት ታዲያ በርካታ በረራዎች የዓለም አቀፍ በረራዎች ማለት ነው ባሉበት ተሰርዘዋል፣ አገልግሎት ቆመዋል። ይህ ሲሆን ደግሞ አልፎ አልፎ ስፔሻል ወይም ደግሞ ቻርተር በረራ የሚባሉ የበረራ አገልግሎቶች ሲሰጡ ይስተዋላል። ይህ የቻርተር በረራ ግን እጅግ በጣም ለወጪ የተዳረገ ነው። በጣም ውድ ነው። የውድነቱንም መቋቋም ይከብዳል። ስለዚህ ለተራው ለኢትዮጵያውያን ዜጎች የሚሆን ነገር አይደለም። ገና ደግሞ ከአላችሁበት ሀገር ተነስተታችሁ ወደ ኢትዮጵያ በቻርተር በረራ ለምጣ እንኳን ብትሉ ገና ከመምጣታችሁ በፊት ሆቴልና ተያያዥ ወጪዎቻችሁን በሙሉ የምትሸፍኑ ይሆናል። ይህንን አየር መንገዱ ሲያረጋግጥ እናንተን ሊያሳፍር አይችልም። ስለዚህ ከዚያ አንጻር ከፍተኛ ውድነት ወይም ደግሞ የትኬት ዋጋው በጣም ውድ ከመሆኑ ጋር ተያይዞ እንዲህ አይነት የቻርተር በረራዎች ብዙም ተፈላጊ አይደሉም። በዚህ የተነሳ በረራዎች መደረጋቸው ቀርቷል። ስለዚህ አሁን ያለው ሁኔታ ይህ ነው። ሁኔታው ተረጋግቶ ወይም ደግሞ በዚህ ዙሪያ ላይ አዳዲስ መረጃ የሚወጣ ከሆነ ቆንስላ ጽፈት ቤቱ ዳግም ለኢትዮጵያውያን እንደሚያሳውቅ ቃል ገብቷል። እኛም ያንን መረጃ ነው ቀደም ሲል ያስደመጥናችሁ። ስለዚህ ውድ የከፍቲው ቤተሰቦች መሰል ችግሮች እንዳይከሰቱ ሁላችሁም ጥንቃቄ በማድረግ የሚባለውን ነገር መስማት ጥሩ ነው ብለን እናስባለን። በተለይ በአሁኑ ሰዓት የኮሮና ቫይረስ በመላው ዓለም ከፍተኛ ትርምስ እየፈጠረ ይገኛል። ይህ ትርምስ ደግሞ በርካታ ዓለም አቀፍ በረራዎች ተሰርዘዋል። ሰዎች ከአንድ ሀገር ወደ አንድ ሀገር እንዳይወጡ እንዳይገቡ በማድረግ ለከፋ ማህበራዊ ችግር ዳርጓል። ይህ ሁኔታ በሁሉም ዓለም ላይ የተፈጠረ መሆኑን ተረድታችሁ ባላችሁበት ቦታ መረጃዎችና አዳዲስ ወቅታዊ መረጃዎች እስኪወጡ ድረስ በትግስት እንድትጠብቁ በርካቶች ኤምባሲዎች መልእክታቸውን ለዜጎች ያስተላልፋሉ። የኢትዮጵያ ኤምባሲዎችም ይህንኑ ነው የሚሉት። ስለዚህ አስፈላጊውን ጥንቃቄ እያደረጋችሁ የጉዞ መንገዶች እስኪከፈቱ ድረስ ዓለም ለዚህ ኮሮና ወረርሽኝ በቂ ምላሽ መስጠት እስኪችሉ ድረስ ራሳችሁን ጠብቃችሁ እንድትኖሩ ብሏል። ኢትዮጵያውያን በተመለከተ ደግሞ የኢትዮጵያ መንግስት አዲስ መረጃ እስኪሰጥ ድረስ
ያለውን ሁኔታ እንድትከታተሉ ተጋብዛችኋል። ስለዚህ ውድ የከፍቲው ቤተሰቦቻችን ለዛሬ ያዘጋጀውላችሁ መረጃ ይሄን ይመስላል። ስላደመጣችሁኝ ከልብ አመሰግናለሁ። በሌላ ቀን ሌላ ርዕሰ ጉዳይ ይዤ እመጣለሁ። እስከዛ ድረስ ራሳችሁን ከኮሮና ቫይረስ እየተከላከላችሁ አስፈላጊውን ጥንቃቄ እያደረጋችሁ እንድትቆዩ አደራላለሁ። ስላደመጣችሁኝ ከልብ አመሰግናለሁ። ቻው።